Salam salam, dinna chudi channel with Savoch, Salama Chubzitiba Ling, Zare Mads video Tamils and Metanal, Zaydag Mujila Chumetau, dealing him to Balan UFA router, Am sitting Guchin Targash Mastaka and Demetulu, Asayachwalo, Yemajamara, DNS in Targash Murat and Demetulu, Asayachwalo, DNS Muratimitakmo, Bandan Silkarto, Bandan Silkansaram, Kalachu, Wim Dagmus Kochi Yesara, Pelapto Poch, Al Saram Milach Kona, DNS Multash Mastaka, Tishalachu, and Yom UFA strings Achun, Fitanatun, Baram Bendisara Madak, Tishalachu. ሁለተኛ ላይ ደግሞ ዋይፋይ ሬንጅ ወይም ደግሞ ዋይፋይ የሚያካልለውን ቦታ እንድታደርጋችሁ ማስተካከል መቀነስ መጨመር እንደምትችሉ አሳያችኋለሁ። ሶስተኛ ላይ WPS ወይም ደግሞ ዋይፋይ ሀክ እንዳይደረግ እንድታደርጋችሁ WPS ኦፍ ማን ዲዜብል ነይ ኢኔብል እንደምታደርጉ እሱንም አሳያችኋለሁ። አራተኛ ላይ እንድታደርጋችሁ የዋይፋይ ፊርምዌር አፕግሬድ እንደምታደርጉ አሳያችኋለሁ። አምስተኛ እና መጨረሻ ላይ ደግሞ ባክአፕ ሴቲንግ የዋይፋይ ኮንፊግ ያደርጋችሁትን ሴቲንግ ወይም ደግሞ ካምብ ፊት ያለውን ፋይል እንድታደርጋችሁ ባክአፕ አድርጋችሁ እንደምትይዙና እንደምትጠቀሙ አሳያችኋለሁ። አምስቱንም ተራ በተራ እናያለን። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ ሁኑ። እንዲሁም ደግሞ አዳዲስ የምሰራቸው ቪዲዮዎች በፍጥነት በቶሎ እንዲደርሷችሁ የደግሞቷን በመጫን አዳዲስ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። የቻናል ቤተሰብ ስትሆኑ የማንኛውንም አይነት ዋይፋይ ራውተር ስምና ፓስወርድ አቀያየር ሙሉ ኮንፊግሬሽን ሴታፕ እንዲሁም ደግሞ የተለያዩ ሴቲንጎቻቸውን እንድታደርጋችሁ ወይ ዋይፋይ የሚያካልለውን ቦታ እንደምትጨምሩ ዲኤንኤስ እንዴት እንደምትሞሉ የተለያዩ ሴቲንጎቻቸውን ዋይፋይን በተመለከተ ሁሉንም በተለያዩ ራውተሮች ታገኛላችሁ። ለምሳሌ በቲፒ ሊንክ፣ በዜድቲኢ፣ በዲ ሊንክ፣ ሌጀንድ፣ ሲስትሮም እንዲሁም ደግሞ ኮሚኒክት የሚባሉ የዋይፋይ ራውተሮችን ሙሉ ሴታፕ ከነ ፓስወርድ እና ስም መቀየራቸው ታገኛላችሁ። ከእናንተ የሚጠበቀው ሰብስክራይብ ማድረግ ብቻ ነው። ሰብስክራይብ አድርጉ። እንዲሁም ደግሞ ጥያቄዎች ካሏችሁ የኮሜንት ቦታ ላይ አስቀምጡልኝ፣ ጥያቄዎችን ለመመለስ ዝግጁ ነኝ። አሁን ቀጥታ ወደ ስቴፖቹ እንሄዳለን።